ከወገም ታጥፊው ጀነሰቻለው ሶሲያቶግነው የጥንቱ ሰላምታ ስንቱን ዘመን አልፎ እንዴ ዛሬ መጣ እጅ መስጠት ማለት መማረክ ነውና እጅ መጠበቅ ነው የሰማሙ ጤና ቻችን ወግጅን ሳለካ ሰላምታይንካ ቻችን ወግጅን ሳለካ ሰላምታይንካ ሀጅን ቺ ሀጅን ሳ ባቶቻችን ወግጅን ሳትነኪ ሰላምታይንኪ አሁን ላይ የኮቪድ-19ን በተመለከተ በጣም የበሽታው ስርጭት እጅግ በጣም ባህሪውን የቀየረ እና ደግሞ በህብረተሰቡ ዘንድ በጣም ከፍተኛ የሆነ መዘናጋት ያለ ስለሆነ ማህበረሰቡ ኮቪድ ላይ ጥንቃቄ እንዲያደርግ ደንበጫ ጤና ጣቢያ ባለሙያዎችና የጽፈት ቤት ባለሙያዎች ያው የጎዳና ላይ ማህበረሰብ ንቅናቄ መድረክ ነው ያደረግነው ዛሬ። ማህበረሰቡ ይህንን የኮቪድ-19 ክትባትን በመከተብ በጣም ማህበረሰቡ ግንዛቤ በማግኘት በኩል ልክ ያመለካከት ለውጥ ይዞ ክትባቱን እንዲከተብ በማድረግ በኩል ክፍተቶች አሉ። ሌላው ምናልባት ከመከላከያ መንገዶቹ አሁን ባለው ሁኔታ ሰው እጁን በአግባቡ በውሃና በሳሙና እየታጠበ አይደለም፣ ማህበራዊ ርቀቱንም እየጠበቀ አይደለም፣ ማስክ እየተጠቀመ አይደለም። ስለዚህ እነዚህን ነገሮች ክትባቱን በደንብ እየተከተበ ማህበራዊ ርቀቱን እየተጠበቀ ማስክ እየተጠቀመ ማህበረሰቡ በዚህ ላይ መዘናጋት ስላለ የበለጠ መነቃቃት ለመፍጠር የጎዳና ላይ ንቅናቄ ዛሬ አድርገናል ማለት ነው። ከማህበረሰቡ የሚጠበቀው አሁን ላይ ኮቪድ-19 ከመከላከል አኳያ መቀዛቀዞች አሉ። ይህንን ማህበረሰቡ በጣም በአጽንኦት ኮቪድን ከመከላከል አኳያ አንደኛ ክትባቱን መውሰድ አለበት። በሀገራችን ደረጃ የኮቪድ-19 መከላከያ ክትባት ተግባራዊ ተደርጓል። እኛ ወረዳ ላይም 1300 ማህበረሰቦችን በስድስቱም ጤና ጣቢያዎች ክትባቱን አግኝተዋል። አሁንም ክትባቱን እየተሰጠ ነው ያለው። ከ18 ዓመት በላይ የሆነ ሁሉ የኮቪድ-19 መከላከያ ክትባቱን መውሰድ መቻል አለበት። አሁን ላይ የበሽታው ስርጭት እጅግ በጣም የጨመረ ስለሆነ፣ ባህሪውንም የቀየረ ስለሆነ በጣም በከፍተኛ ሁኔታ በበሽታው እየተጠቃ እየተጎዳ አልጋ ላይ በጣም በጽኑ ማን እየታመመ ያለበት ሁኔታ አለና ይህንን መከላከያ መንገዱን ማህበረሰቡ እንዲተገብርልን እንጠይቃለሁ። ማህበረሰቡ ማለት ነው ኮሮና ከመጣ ጀምሮ በተለይ እንደ ገባ አካባቢ ባለፈው አመት መጋቢት አካባቢ ማለት ነው ብዙ ንቅናቄዎች እንቅስቃሴዎች ነበሩ፣ በተለይ በሽታውን ለመከላከል ማለት ነው። በወቅቱ ብዙ ጥረቶች ተደርጓል። ጤና ባለሙያው ወደ ኮሚኒቲው ገብቶ ትምህርት ለማስተማር ተሞክሯል። ታካሚውም ወደ ጤና ጣቢያ ሲመጣ ሁሌም የጤና ትምህርት እየተሰጠ ጥሩ እንቅስቃሴዎች ነበሩ። ነገር ግን በመሃሉ አካባቢ ትንሽ ክፍተቶች ነበሩ። ህብረተሰቡም የመዘናጋት ትኩረት እንትን የማለት ነገር ነበር። በዛች መካከል በነበረችው ክፍተት እንግዲህ እንደሚታወቀው ስርጭቱ እጅግ በጣም ጨምሯል እጅግ በጣም ማለት ነው። ከእንደገና ያው ክልሉም ሌላ የንቅናቄ መድረክ በመፍጠር አሁን በዚህ 2-3 ሳምንት ውስጥ ግን እስከታች እስከ ቀበሌ ድረስ በደንብ ንቅናቄ ተሰርቶ በዛው የመከላከል እንትኑን ህብረተሰቡን በደንብ እውቅና የተፈጠረለት ጤና ባለሙያዎችን በደንብ ኮሚቴውን እያስተማሩ ኢቭን ክትባቱንም ሳይቀር ማለት ነው እስከ ገጠር ድረስ እየሄድን እየከተብን ያለንበት ሁኔታ ነው ያለ። በተለይ ጤና ጣቢያ ላይ አሁን ከቅርብ ጊዜ ወዲህ ጀምረን ሁሉም ታካሚዎችም ሆኑ አካሚ ባለሙያው ማስክ ሳይለብስ ታካሚና አካሚ እንዳይገናኝ በሚል ሁሉም ባለሙያ ማስክ እየለበሰ ነው ታካሚዎችን እያገለገለ ያለ። እኛ የቻልነውን ሁሉ ትምህርት እናስተምራለን። ግን ወደ ማህበረሰቡ ስንገባ በተለይ እነዚህ የማህበራዊ መስተጋብሮች አካባቢ እንደ ማህበር፣ ሰርግ፣
አይነት ነገሮች ላይ ርቀትን ጠብቆ መስተናገድ የሚለው ስቲል ስካውን ችግር አለ ማህበረሰቡ ላይ ማለት ነው። ማስተላልፈው መልእክት እንግዲህ እኛ እንደ ባለሙያ ዛሬ ኮሮና በተመለከተ የተለያዩ ጽሑፎችን አዘጋጅተን ነው ለህብረተሰቡ እንትን ስንል የነበረው። አሁን እኛ የበኩላችን እያደረግን ነው። ህብረተሰቡ በተለያየ በሚዲያም ይሰማል፣ እኛም በምናስተምረው ትምህርትም ይሰማል። እና ህብረተሰቡ ራሱን ማዳን አለበት ነው። አሁን ህክምና የለውም እንደሚታወቀው ቫይረስ ስለሆነ መከላከልና ክትባት ነው። ስለዚህ እኔ ለህብረተሰቡ ማስተላልፈው መልእክት መከላከያ ዘዴዎችን እጅግ ተጠንቅቆ ተግባራዊ ቢያደርግ ከዚህ በሽታ የመፈወሻ ዋናው ዘዴ ነው። ኮቪድ በሀገራችን ውስጥ ከገባ ብዙ ጊዜ ሆኗል፣ አመት ከምናምን እናስቆጥሯልና አሁን ኮቪድ እየጨመረ እንጂ እየቀነሰ ስላልሆነ ሰው በፊት ሲመጣ የነበረው አተሳሰብና አሁን ላይ ያለው አመለካከት እየተቀየረ ስለሆነ ኮቪድ ደግሞ ስናየው እየጨመረ ነው። አሁንም በጣም ብዙ ሰዎች አልጋ ቁራኛ እያደረገ ለሞት እየደረገ ስለሆነ ይሄን አስመልክተን ነው እንግዲህ ህብረተሰቡ የበለጠ ተነቃቅቶ ራሱን እንዲጠብቅ ከማለት አንጻር ነው ዛሬ ያደረግነው በጎዳና ላይ ጉዞ ማለት ነው። ያው እንግዲህ በጤና ጣቢያ ደረጃ እኛ እያደረግነን ያለው አሁን ማንኛውም ተገልጋይ ማህበረሰብ ወደ ጤና ጣቢያችን ሲመጣ ከውጭ ላይ ያው ማስክ አዘጋጅተን ጥበቃዎች እየሰጡ በዛው አብረው አገልግሎቱን እየሰጡ በሙቀታቸውን እየተለኩ ነው ወደ ጤና ጣቢያ የሚገቡትና እንግዲህ ሰው ሲመጣ ብዙ ጊዜ ኮቪድ አይደለም ወይም ደግሞ ኮሮና የኔ ክልም ያሰጋ አይደለም ብሎ ነው የሚያስብና እሱንን በጤና ጣቢያ ደረጃ አሁን ማስክ ሳይለብስ አልፎ አልፎ ሳኒታይዘር ሳይጠቅም ማህበራዊ ርቀቱን እንዲጠብቅ ሁሌ የምጧጧት የጤና ትምህርት እየሰጠን አገልግሎቱን እየሰጠን እንገኛለን። ብዙ ቻሌንጆች አሉ። አሁን እንደተባለው ቻሌንጆች አሉ። የሰው አመለካከት አሁን ዳይቨርቱናል። በአጠቃላይ በቃ ኮሮና የለም እስከሚባል ድረስ የሚመስል ነገር ዛሬም እንዳየነው እንግዲህ በጎዳና ላይ እኛ ጉዞ ያደረግነው መጀመሪያ የነበረን ኮሮና ሲገባ የነበረው አመለካከት በጣም ትልቅ ነበረ። በጣም ሰው ይፈራ ነበረ። ስለዚህ መፍራት አንዳንዴ ጥቅም አለው የሚል አተሳሰብ አለኝ እኔ በግሌ ማለት ነው። ምክንያቱም ትጠነቀቃለህ። ስለዚህ ኮቪድ ደግሞ እየጨመረ ስለሆነ ማህበረሰቡ ሁሌም ቢሆን ማስክ መልበስ ሲደመር እጁን በሳሙናና በሳኒታይዘር ሁሌ በተደጋግሞ መታጠብ የህመም ስሜቱ ሲኖር ደግሞ ወደ ጤና ጣቢያ እየመጡ የኮሮና ምርመራ ማድረግና ሕክምና እንዲያገኙ ማድረግ በጣም አስፈላጊ ነው ብዬ አስባለሁኝ። ምክንያቱም አንዳንድ የምንሰማቸው ሰዎች አሁን የህመም ስሜት ሲኖር ሳል ሲኖርባቸው ኮቪድ ሊሆን ይችላልና ጤና ጣቢያ ከሄድን የሆነ ቦታ እንታጎራለን የሚል ስጋት ስላለ መታከም አስፈላጊ ስለሆነ መታከም አለበት ከተያዘ ነው። ስለዚህ ከመያዙ በፊት ጥንቃቄ ማድረግ አለበት። እንደዚህ አይነት ሲምፕቶም ሲኖር ደግሞ መጥቶ ህክምናውን ማግኘት የሚችልበት ሁኔታ እኛ ላይ አለና እሱም ይደረግ ነው። ምርመራውንም እየመረመርን ስለሆነ ሰው እየመጣ ቢመረመር በሌላ መንገድ ደግሞ ክትባቱን ቢወስድ መጀመሪያ ባለሙያው መከተብ ስላለበት አብዛኛውን ባለሙያ እኛ ላይ ተከትቧል። ስለዚህ ከሱ እኛ ከተከተብን በኋላ ደግሞ ቀጥሎ ያለው ማህበረሰብ እየከተብን ነው። አሁን በከተማችን እንግዲህ በሞንታወር ወደ እየቀሰቀስን እየከተብን ስለሆነ ኦልሞስት ከ650 በላይ ከተበናል እስካሁን በአጠቃላይ ማህበረሰቡን ማለት ነው። ስለዚህ እየተከተበም ያላለ አንዳንዱ ደግሞ በተለያየ ከቪድን ስናስተምር ክትባቱ በከሌላ ዝም ብሎ ሮመርስ የምንለው ነገር አለ እሱ እያገናኝ የሚያወራም ሰውም አለ። ዞሮ ዞሮ ግን ክትባቱን መከተብ እንዳለብን ነው እኛ እየነገርንን እያስተማርንን ያለው። ይህንን በጤና ጣቢያችን ሁሌ እንደ ስታቲክ አድርገን ሁሌ እየሰጠን እንገኛለን። ከዚህ በተጨማሪ ደግሞ ወደ ቀበሌዎችም እየሄድን አሁን መስጠት ጀምረናል ማለት ነው።